እንኳን ወደ ኢቲቴክ ተመልሳችሁ መጣችሁ። ዛሬ ደግሞ ቃል በገባንላችሁ መሰረት ስለ ኢፍ ስቴትመንት ወይም ደግሞ ኮንትሮል ስቴትመንቶች እናያለን። ተከታተሉ። ካስታወሳችሁ ባለፈው እዚህ ጋር ነበር ያቆምነው፣ ሲምፕል ካልኩሌተር ሰርተን ማለት። አሁን ይሄኛውን ካልኩሌተር የተሻለ ኮንትሮል እንጨምርበታለን ማለት ነው። ይሄ ከሆነ ይሄ ኢፍ ስቴትመንት ማለት ለምሳሌ እንደዚህ ከሆነ እንደዚህ ስራ ማለት ነው። ሌላ ብዙ የተለየ ነገር አይደለም ምንም። ስለዚህ አሁን ኢፍ ስቴትመንት ለመጻፍ ኢፍ የሚባል ኪወርድ እንጠቀማለን ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር ኢንት ነምበር የሚለው ጋር አንድ ሌላ ተጨማሪ ቫሪያብል ሲምቦሎችን የሚቀበል ማለትም መደመር፣ መቀነስ፣ ማባዛት የትኛው እንደምንፈልግ የምንቀበልበትን አንድ ቫሪያብል ዲክለር እናድርግና ከዛ እንቀጥላለን ማለት ነው። ስለዚህ ካራክተር እናድርገው። እንደዚህ ብቻ ብንለው ከዛ ልክ አሁን ሁለቱን ቁጥር ካስገባ በኋላ የመጀመሪያውን ቁጥር ካስገባ በኋላ ዩዘሩ ምን እንደሚፈልግ መደመር ነው፣ መቀነስ ነው፣ ማባዛት ነው ምናምን የሚለውን እንዲወስን ሁለት ቁጥሩን ካስገባ በኋላ የትኛውን ታስክ እንደሚፈልግ ማስገባት ያለበት የትኛውን እንዲመርጥ እዚች ጋር ሲያውስ ብለን ፕሪንት እናደርግለት ማለት ነው። ምልክቶቹ እናድርግለት። እሺ ክላስ ለማባዛት ኖር ሌላ ምልክት ስለማናገኝ የስታር ምልክት እንዲጠቀም እናድርገው። ማባዛት እሷን እናድርገው እና ማካፈል ደግሞ የፎርዋርድ ስላሽ ምልክት ከዛ ይሄኛውን መልካ በሰማይ ኮለን እንትጋው። ከዛ አሁን እዚህ ጋር ደግሞ ሲኤን እንልና ቫሪያብሉ ዲክለር ያደረገውን ማለት ነው ስም ነው። ከዛ አለቀ። አሁን ምንድን ነው የሚያስፈልገን? ዩዘሩ የመረጠው ዩዘሩ ለምሳሌ መደመራዊ፣ መቀነስ፣ ማባዛት፣ ማካፈል ሊመርጥ ይችላል። ስለዚህ አሁን እሱን የምንሰራበት ቦታ ላይ የምንሄድና እሱ ጋር ኢፍ ስቴትመንትን የምንጠቀመው ማለት ነው። ኮንትሮል ስቴትመንት ነው የሚባሉ ኢፍ ስቴትመንቶች። ስለዚህ አሁን ኢፍ እንልና በቅንፍ ውስጥ አድርገን ነው የምንጽፈው። ስለዚህ አሁን ለጊዜው ይሄ አያስፈልግንም። ስለዚህ ይሄንን ኮመንት ብናደርገው ይህን ለጊዜው ኮመንት እናደርገው እና ከዛ አዲስ መስመር ላይ ኢፍ እንላለን። ኢፍ ስቴትመንት ለመጻፍ የመጀመሪያው ኢፍ ብል የሚለውን ነው የምንጽፈው። ከዛ በኋላ ቅንፍ እንከፍታለን። ከዛ ቅንፉ ውስጥ ነው አሁን እውነት የሆነውን ስቴትመንት የምንጽፈው። ምሳሌ አሁን ቅንፍ ውስጥ አንድ እኩል ይሆናል አንድ ካል ነው እሱ ነው ማለት ነው። ሌላ ነገር የለም። ስለዚህ እውነት ነው ማለት ነው የጻፍነው ስቴትመንት። ስለዚህ ወደ እሱ የሚቀጥለው ይሄዳል ማለት ነው። አንድ እኩል ይሆናል ዜሮ ካልነው ደግሞ ስህተት ነው አይደለ? ስለዚህ ይዘለዋል ማለት ነው የሚቀጥለውን ስቴትመንት። ስለዚህ አሁን እዚች ጋር ያስገባነው ቫሊዩ ከቫሪያብሎቹ ጋር እንትን እናነጻጽረው ማለት ነው። ስለዚህ አሁን ለማነጻጸር ሲም አሁን እዚህ ጋር እኩል ይሆናል ለማለት አንድ እኩል ይሆናል አይደለም ሁለት ነው። ይሄ ሎጂካል ኦፕሬተር ይባላል። ስለዚህ ወደፊት እናየዋለን። እኩል ይሆናል እኩል መሆናቸውን ቼክ የምናደርግበት በዚህ ነው ማለት ነው። ስለዚህ እኩል ይሆናል እናደርግና ከዛ ደግሞ የትኛውን እንዳስገባል ካራክተር ከሆነ በሲንግል ኮቴሽን ነው የምንገልጸው ማለት ነው። ስለዚህ መደመርን ከሆነ ያስገባው እናያቸዋል። አሁን ሲምቦሉ እኩል ይሆናል ዩዘሩ መደመርን ከሆነ የነካው ማለት ነው። ይሄ ስቴትመንት የሚሰራው ሌላ መቀነስ ምናምን ከነካ አይሰራም። ሌላ የትኛውንም ነገር ቢነካ አይሰራም። መደመርን ብቻ ከነካ ነው የሚሰራው ማለት ነው። ስለዚህ ከዛ በኋላ እዚህ ጋር ከርሊ ብሬስ እንከፍታለን።
ከዛ ደብሊው ቤስን እንዘጋለን እንከፍታለን። ከዛ እዚህ ውስጥ ነው አሁን ስቴትመንቱን የምንጽፈው መደመሩን ማለት ነው። ስለዚህ ለምሳሌ መደመሩ ስለሆነ ይሄው እናደርገው መደመር ስለሆነ ይሄንን ኮፒ እናደርገው። ለምን እንዳለ ኮፒ እናደርገው አስፈልጋም ኮመንቱ አሁን ይሄ ማለት መደመር ከሆነ ብቻ ይሄ ስቴትመንት ይሰራል። መደመር ከሆነ ብቻ ማለት መደመር ካልሆነ ግን አይሰራም። ስለዚህ አሁን እንሞክረው። ስለዚህ ያቹ እዚህ ጋር የተሳሳት ነው ነገር ቢኖር ኤክስትራክሽን ስትሪንግ ኤክስትራክሽን ኦፕሬተሩን ተሳስተ ያለ እዛ ነው። ስለዚህ እሱን ማስገባት ያኔ ስለዚህ ያቸውን አንድ ቁጥር ጠይቀን እሺ አምስት ብለን ይጠራል ነው። ከዛ ሲምቦሉ ምረጥ ይለናል። ለጊዜው መደመርን ብቻ ስለሆነ የሰራ ነው መደመርን እንካና ኢንተር እንበለው። ከዛ ደግሞ ሌላኛውን ቁጥር ለምሳሌ 5 ሲደመር 7 ነው ማለት ነው። ከዛ ኢንተር እንለው። ከዛ ያያችሁ 12 ደመረው ማለት ነው። ስለዚህ ኢፍ ስቴትመንታችን በደንብ ይሰራል ማለት ነው። ስለዚህ አሁን ስለዚህ የመጀመሪያ ኢፍ ስቴትመንት ጽፈናል ማለት ነው። አሁን ደግሞ የምናየው ማለት ነው if else ሚል ስቴትመንት አለ እሱን እንይ። if else ማለት ለምሳሌ if plus አለና plus ሁነት ሆነ ሰራው። else ደግሞ ማለት else ከተጨመረበት ባይሆን ለምሳሌ ስኮፓችን ውስጥ ለምሳሌ መደመር መቀነስ ማካፈል ማባዛት አለ። ለምሳሌ ሌላ አይነት ነገር ቢነካ አይሰራ መደመር አይደለም ስትክለኛ ሲምቦል ስላልሆነ እሱን እንዴት ሃንድል እንደምናደርገው እንይ። if ልክ if curly brace ከተዘጋ በኋላ ማለት እዚህ ጋር ተከፈተ ካርሊ ብሬስ እዚህ ጋር ተዘጋ አይደል? እዚች ጋር አልስ ብለና ከዛ ድጋሚ እዚህ ጋር ካርሊ ብሬስ እንጠቀም እንችላለን። ከዛ እዚህ ካርሊ ብሬስ ውስጥ ማለት ያው እንደና ኢንሰርሽን ኦፕሬተር እንጠቀም። ከዛ ኢንቫሊድ ነው ማለት ነው። ስለዚህ ሌላ አይነት ነገር ከነካ ኢንቫሊድ ነው። ስለዚህ ኢንቫሊድ ቢሆን ኢንቫሊድ ነው ማለት ነው። ሌላ አይነት ነገር ከተጠቀመ እንዳለ ኢንቫሊድ ይለዋል ማለት ነው። ስለዚህ ይሄንን ስለዚህ አሁን ለምሳሌ 5 ኤች እናደርገውና ኮመንት አያችሁ ኢንቫሊድ አለ። ስለዚህ ኢንቫሊድ የሚለው ሰርቶልናል ማለት ነው። አሁን ደግሞ ሌላ አለ ድጋሚ else if ሌላ else if ያን መጨመር እንችላለን ማለት ነው። ስለዚህ አሁን ደግሞ እሱን እናያለን። ለምሳሌ መቀነሱን መቀጠል ማለት ነው። እሱን ደግሞ እንዴት ነው የምናደርገው መሰላችሁ? ከelseው በፊት ከየመጀመሪያው if በታች ማለት ምን እናደርጋለን? else if else if else እናደርግና ከዛ እዚያ ደግሞ የሚቀጥለውን ስቴትመንት እንጽፋለን ማለት ነው። እዚያም እንደ በፊቱ ማለት ነው ብራኬት ውስጥ ነው የምንጽፈው ስቴትመንቱ። ስለዚህ አሁን ደግሞ መቀነስ ቢሆን ይችኛዋን ሲምቦል መቀነስ እናደርጋታለን። ከዛ እዚህ ጋር ደግሞ ይህንን ወደ መቀነስ ሴል ቀይረን እንጽፈዋለን ማለት ነው። ስለዚህ ይችን ጋር መቀነስ እናደርጋለን። ስለዚህ እንደምታዩት ኢፍ አልስ እዚህ ጋር ኢፍ አለ የመጀመሪያው ኢፍ ነው ከሆነ ይሄኛው። ከዛ ደግሞ ካልሆነ እሱን ይህንን ከሆነ ማለት ነው ደመር ካልሆነ መቀነስ ከሆነ ደግሞ ይሄን እዚህ ካርሊ ብሬስ ውስጥ ያሉትን ስቴትመንቶች ይሰራል። ከዛ ደግሞ ሁለቱንም ካልሆነ ደግሞ ኢንቫሊድ ብሎ ፕሪንት ያደርግልናል ማለት ነው። ስለዚህ ኢንቫሊድ ጋር ኤንድ ላይ እንደምንለው ነው። ቢውልድ እንደረን ብንለው ስለዚህ እዚች ተሳስተን
için var. Let else if imtihanı. Bilal. Logi ahun da tayyuts. Amest. Zaman kendisini tekrar. Sa arat. አያችሁ መቀነሱን አሁን በትክክል ይሰራልናል ማለት ነው። ስለዚህ አሁን ደግሞ ለዚያም ማባዛቱን ስናይ ደግሞ ማለት እንደዛ ከአልስ ኢፉ በታች ከአልሱ በላይ ማለት ለጋሚ አልስ ኢፍነልና ለጋሚ በቀነሱ ውስጥ ደግሞ ማባዛቱን ኮንፈርም እናደርጋለን ማለት ነው። ማባዛት እንደሆነ ዩዘሩ ይፈልገው። ስለዚህ እዚያ ሲምፕል is equal to በሲንግል ኮቴሽን ውስጥ ማባዛት ምልክቱ የስታር ምልክቱ ነው ብያቸዋለሁ። ስለዚህ ስታር ከሆነ እዚህ ጋር ካርሊ ብሬስን ከፍተና በዚህ ውስጥ ደግሞ አሁን ማባዛት ነው ማለት ነው። እዚህ ጋር ነው ሰራ ነው ኮፒ እናደርገው እና ካርሊ ከምንጽፈው ከታችኛው ወደ ማባዛት እንቀይረዋለን ማለት ነው። ስለዚህ አሁን ማባዛቱንም ሰራ ማለት ነው። እዚው አንዴ ሁሉንም እንድንጨርሰው ማካፈሉንም እዚው ላይ እንቀጥልና ከዛ ድጋሚ እዚህ ጋር else if እንደልና ከዛ አሁንም እዚህ ጋር በብራኬት ውስጥ ነው ቼክ እናደርጋለን ማካፈል ከሆነ የፈለገው ዩዘሩ ማለት ነው። ሲምፕል equal to በሲንግል ኮቴሽን ከዛ በሲንግል ኮቴሽን የፎርዋርድ ስላሽ ምልክት ማለት ነው። ከዛ እዚህ ጋር ካርሊ ብሬስን ከፍታለን። ከዛ እዛ ካርሊ ብሬስ ውስጥ ድጋሚ አሁን እንጻፈውና ሪዛልት ይኩል ይሆናል ናም 1 ሲካፈል ሲካፈል ምልክቱ ፎርዋርድ ስላሽ ነው። ስለዛ ናንት ከዛ እንስጋው በካርሊ ብሬስ በሰማይኮልን ማለት ይቅርታ። ከዛ እዚህ ጋር ደግሞ ዲስፕሌይ እናድርገው። ስለዚህ አሁን እዚች ጋር ሲያውስ ብለን ዲስፕሌይ ሪዛልቱን እናድርገው። ልብ በሉ አሁን እዚህ ጋር ሪዛልት ነው ማነምቱ የሚለው ባለፈው ቪዲዮ ላይ በጻፍ ነው መሰረት ማለት ነው። አሁን እኛ የጨምረው እዚህ ጋር ሲምቦሉን ብቻ ነው እንጂ ከባለፈው ቪዲዮ ይቀጠል ነው። ስለዚህ ባለፈውን ካላያችሁት ግራችሁ ነው ማነምቱ ሪዛልት እንዴት እንዳመጣ ነው የባለፈውን ቪዲዮ እዩት። ስለዚህ አሁን ማባዛት ማካፈል መቀነስ መደመር እንዳለ ይሰራል ማለት ነው። ስለዚህ አሁን ራን ኤንድ ቢልድ ብለን እንሞክረው ማለት ነው። እሺ አሁን ላይ ማካፈልን እንሞክረው መጨረሻ ላይ ጻፍ ነው ማለት 6 ከዛ ሲካፈል ለ 3 ከዛ ሁለት አለ ማለት ነው። አያችሁት በትክክል ሙሉ ለሙሉ ኢፍ ስቴትመንታችን ይሰራል ማለት ነው። ስለዚህ የታውስ ብለን ለማብራራት ያክል ኢፍ ስቴትመንት ማለት ኢፍ ስቴትመንቱ ውስጥ ያለው ኮንዲሽን እውነት ከሆነ የሚቀጥለውን ስቴትመንት ይሰራል ማለት ነው። ስለዚህ ለምሳሌ እዚህ ጋር ሲምቦል ኢዝ ኢኳል ፕላስ ከሆነ ዩዘሩ እዚህ ጋር ያስገባው ሲምቦል ፕላስ ከሆነ ይሄ ስቴትመንት ትሩ ነው የሚሆነው። ስለዚህ እዚህ ስቴትመንት ውስጥ ያለውን ኢንስትራክሽን ይሰራል ማለት ነው። ስለዚህ ብዙም የተለየ ነገር አይደለም። ስለዚህ አሁን ፕላስ ከሆነ ይሄንን ይሰራል። ስለዚህ ይሄንን ስቴትመንት ይሰራል ማለት ነው። ከዛ ደግሞ ይወጣና ድጋሚ መቀነስ ከሆነ ዩዘሩ ያስገባው ደግሞ እዚያ ድጋሚ ቼክ ያደርጋል። መቀነስ ከሆነ ደግሞ ዩዘሩ ያስገባው መቀነስም ከሆነ ይሄንን ስቴትመንት ኤክስኪዩት ያደርጋል ማለት ነው። ለምሳሌ መደመር ወይ ለምሳሌ ማባዛትን አስገባ እንበል። ስለዚህ ምን ያደርጋል? ቼክ እዚህ ጋር ሲያደርግ ማባዛት አይደለም ይሄንን ይዘለዋል። ከዛ እዚህ ጋር ይመጣል እዚህ ጋርም ሲያደርገው ቼክ ይሄ አይደለም። ከዛ ዘሎ ደግሞ ድጋሚ እዚች ጋር ነው የሚያደርገው እንጂ ኢፍ ስቴትመንቶች ውስጥ አይገባም፣ እዚህ ካርሊ ብሬስ ውስጥ አይገባም ማለት ነው ፎልስ ከሆነ ስቴትመንቱ። ከዛ ልክ እዚህ ጋር ሲመጣ ይሄ እውነት ከሆነ እዚህ ውስጥ ይገባል ማለት ነው። ከዛ ይወጣል። ከዛ ይሄንን ፕሪንት ያደርጋል። ከዛ ይወጣና ፕሮግራሙ ምንድነው የሚያደርገው ድጋሚ እነዚህ ስላሉ ሌላ ካለ ቼክ ያደርጋል፣ ከሌለ ይጨርሰዋል ማለት ነው። ስፐሪተርን ዜሮ ይወጣል። ስለዚህ በመስመር በመስመር ነው ቼክ የሚያደርገው ማለት ነው። እና አሁን ደግሞ እንዳለ ካልሆነ ለምሳሌ ኤች ምናምን ዝም ብለን ብንጠቀም እዚህ ጋር ቼክ ያደርገዋል አይደለም፣ እዚህ ጋርም ቼክ ያደርገዋል አይደለም፣
ዚጋም ቼክ ያደርጋል አይደለም ከዛ ዚጋ ማለት ከላይ የተጻፉትን እንዳለ ካልሆነ ማለት else if ከሆነ ደግሞ ሌላ ኮንዲሽን አለው else if ከሆነ ቅንፍ ውስጥ ሌላ ኮንዲሽን እንጨምርለታለን ቼክ ያደርግ ማለት ነው else ብቻ ካልነው ግን በቃ ከላይ የጻፍናቸውን እንዳለ ካልሆነ ማለት ነው በdefault ስለዚህ እንዳለ ካልሆነ ደግሞ ዲስፕሌይ ለምሳሌ default ልክ አይደለም ወይ ተሳስተሃል ምናምን ማለት እንችላለን እኛ ለጊዜው ዝም ብለን invalid ነው ያለው ማለት ነው ስለዚህ if statement ይሄንን ይመስላል በሚቀጥለው ደግሞ ሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ።